ሰላም የተወደዳችሁ እንዴት አላችሁ እግዚአብሔር የተባረከ ይሁን ስሜ የአብጸጋ ታደለ ይባላል የመጣሁት ከጋዮስ የወጣቶች አገልግሎት ነው ዛሬ ደግሞ ይሄ ነው የገባኝ በሚለው ፕሮግራማችን ስር የእግዚአብሔርን ቃል ዳካፍላችሁ ድል አግኝቻለሁ ከዚህ ጋር እግዚአብሔርን ቃል እንካፈላለን የምንካፈልበትን የእግዚአብሔር ቃል ክፍል ላንብብና ጥቂት ነገሮች እንነጋገራለን የምንነጋገርበት የእግዚአብሔር ቃል ክፍል የሚገኘው በነህሚያ ምራፍ አንድ ላይ ነው እና ያሉትን አስር ቁጥሮች በጣም በፍጥነት በወፍ በርር እናያለን እግዚአብሔር የሆነ ነገር እንደሚያስጨብጠን አምናለሁ በጌታ በኢየሱስ ስም አነባለሁ እንደዚህ ይላል የሐካልያ ልጅ የነህሚያ ቃል በሀያኛው ዓመት በካሴል ወር እንዲህ ሆነ እኔ በሱሳ ግንብ ሳለው ከወንድሞቼ አንዷናኒ ከእነርሱም ጋር ሌሎች ሰዎች ከይሁዳ መጡ እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ የኢየሩሳሌምም ቅጥር ፈርሷል በሮቿም በሳት ተቃጥለዋል አሉኝ ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ አያሌ ቀንም አዝን ነበር በሰማይም ማምላክ ፊት ጾምና እጸልይ ነበር አንድ ደቂቃ ከኒ ጋር ጸልየን እናውረ የተወደድክና የተፈራህ እግዚአብሔር አምላካችን ሆይ እናመሰግንሃለን ደግሞ ሌላ አድል ስለሰጠህን ይሄ የተወደደ ቃልህን እንድንነጋገር ሌላ አድል ስለጨመርክልን እናመሰግንሃለን ደግሞ ቅዱስ ሆይ አለው በጌታ በኢየሱስ ክርስቶስም ዝም ብሎ የሆነ የመነጋገሪያ ድል ብቻ አድርጌ አልቆጥረውም ይሄን ጊዜ እግዚአብሔር ሆይ ይህንን የሚሰሙ ሁሉ ደግሞ የሆነ የሚረባ ነገር እንደ ልብህ የሆነ አንድን ሀሳብ እንዲካፈሉ እውነትህን እንዲያውቁ እግዚአብሔር ሆይ ደግሞ ወደ ልብህ ትንሽ ጠጋ እንዲሉ እግዚአብሔር ሆይ መንፈስህ ይህንን እንዲያረግ እንለምንሃለን ስለ ሁሉ ተባረግ በጌታ በኢየሱስ ክርስቶስ መድኃኒታችን ስም የነሚያን መጽሐፍ ሁላችን እንደምናውቀው ኦልሞስት በሁላችን ዘንድ የሚዘወተር መጽሐፍ ስለሆነ እንደምታውቁት የነሚያ መጽሐፍ የታድሶ መጽሐፍ ነው እና ከምርኮ የተመለሱትን የምርኮን ልጆች ታሪክ የያዘ መጽሐፍ ነው በአንድም በሌላም ሁላችን በጣም መስተጋብር ያለን መጽሐፍ ይመስለኛል እኔ ወደ ሌሎቹ ክፍሎች ሳልሄድ እዚህ ምራፍ አንድ ላይ ብቻ እየቆየን የለውጥ ሰዎች ባህሪ ወይም የለውጥ ሰዎች በሚል ሀሳብ ብቻ ጥቂት ነገሮች እናገራለሁ እንደምታውቁት አሁን ሳነብ እንደነገር መጽሐፉ እንደሚለው ካስተዋላችሁ ልክ ሌሎች መጽሐፍቱ ላይ እንደሚናገር በሀያኛው ዓመት እያለ ነው የሚጀምረው መጽሐፉ እያወራ ያለው በዘመኑ የነገሰውን የንጉሱን ዘመነ መንግስት እየተናገረ ይጀምርና በሱሳ ግንብ ነበርኩ እያለ ይጀምራል ደግሞ ከወንድሞች አንዱ አናኒና ሌሎች ሰዎች ኢየሩሳሌም ደርሰው ተመለሱ እኔም ጠየቅኳቸው የሚል አንድ ትልቅ ጥያቄ ይዞ የሚጀምር ክፍል ነው እኔ ይሄንን ምዕራፍ ሳነብ በጣም በሚገርመኝ ሁኔታ የእኛ ሰፈር ወይም የእኛ አካባቢ እኛ ያለንበትን ኤጅ አይመስለኝም የነሚያ አኗኗር ምክንያቱም ሰውየው ያለበትን ቦታ ወይም ያለበትን ሰፈር ምን ያህል የከበረ ቦታ እንዳለ ከንጉሱ ምን ያህል ቅርብ እንዳለ ነገሮችን ለማስለወጥ የሚችልበትን ነገር ሳይሆን የሚነግረን ሲጀምር የሚነግረን የት እንዳለ ሳይሆን ሊለውጠው የተነሳውን ችግር ሊለውጠው ያለውን ችግር ያለበትን ሁኔታ ወይም የኢየሩሳሌምን ችግር የኢየሩሳሌምን ሁኔታ አውርቶ ነው የሚጀምረው አሁን ልብ አርጉና ስሞኝ ወዳጆች መጽሐፉ ሲጀምር ወንድሞቼ አንዷን አኔና ሌሎች ሰዎች በምርኮ ያሉት ሊጎበኙ ወደ ኢየሩሳሌም ወርደው ተመልሰው መጡ እኔም ወሬውን ጠየቅኳቸው ብሎ ይጀምራል እንደምታውቁት አንድ ጥያቄ ነው የሚጠይቃቸው እንዴት ነው በምርኮ ከምርኮ የተመለሱት እንዴት ነው ያሉት የኢየሩሳሌምስ ሁኔታ እንዴት ነው ብዬ ጠየኳቸው ይላል እና እንደምታንበው አስባለሁ እና ዝም ብላችሁ አንዳንድ የተለያዩ በዚህ አካባቢ ላይ የተጻፉ መጽሀፍቶችንም በሉ ሌሎች ማጣቀሻዎችን ቼክ ብታደረጉ አንዳንድ ነገሮቹ ያስገርማሉ ለምሳሌ ከምርኮ ተመላሾች መጽሐፍ ነው ብያችኋለሁ ኦሬዲ ከእዝራ መጽሐፍ ቅጥያ መጽሐፍ ነው ይሄ መጽሐፍ ቤተ መቅደሱ ተሰርቷል ቤተ መቅደሱ ብቻ ከተሰራ ኦልሞስት ዘጠና ምናምን አካባቢ ሆኖታል ልባርጓንድ ሁለተኛ ኦሬዲ በምርኮ የኖሩበት ሌላ ሰብ አመት አካባቢ ያላቸው በጠቅላላው ዝም ብሎ በደምዛ ሰው ብንገምት ወደ መቶ ምናምን አካባቢ የሚሆን አመት 160 ዓመት አካባቢ የሚጠጋ አመት አልፎታል የኢየሩሳሌም ቅጥር ከፈረሰ ይሄ ሁሉ ነገር መከናወን ከጀመረ መቶ 160 ዓመት አካባቢ ተጠግቷል ወዳጆቹ ታዲያ ይሄ ነው ጥያቄ ዛሬ ለናንተ የመቶ 160 ዓመት ጥያቄ በዘመናት መካከል ያልተቀየረ ጥያቄ የሚያቀው ጥያቄ ኦሬዲ እሱ ራሱ ያለው በምርኳ አገር ስራ እየሰራ ያለ ሰው ኦሬዲ እዛ ሰፈር ላይ ሆኖ ወደ ኋላ ስልሳ አመት በጣም ረጅም ጊዜ የፈጀውን ይህንን ነገር እያሰበ ልክ እንደ አዲስ ጥያቄ እንዴት ነው ያሉት ዛሬ እንደው ይረባችሁ እንደሆነ ይቺን ነገር ነው የምናገረው የለውጥ ሰዎች ባህርያቸው በጣም ዋነኛ ባህርያቸው ይሄ ነው ችግር የማይለምዱ ሰዎች ናቸው ወዳጮች ችግር የማይለምዱ መቶ ስልሳ አመት ያስቆጠረ ችግር እና በጣም እርግጠኛ ሆኜ እንደምነግራችሁ ያልነበረበት በሱ ዘመን ያልተፈጠረ በሱ ጊዜ ያልሆነ ችግር ግን መቶ ምናምን የተቆጠረበት ሰፈሩ አይደል የዋለበት አይደል አካባቢው አይደል እዛ ሰፈር ላይ ሆኖ አይደለም ሰውየው ሚያወራ ያለው ይሄ ሁሉ ነገር ተፈጥሮ ግን እንደዚህ ብሎ ይናገራል እንዴት ናቸው ና አይተው የመጡት ወንድሞ ወንድሙና ደግሞ ሌሎቹ ነገሩኝ አሁንም አሁንም ከመርኮ የተመለሱት በብዙ ለቅሶ በብዙ ነቀፌታ ውስጥ ነው ያሉት አሉኝ ይላል ይሄንን በሰማው ጊዜ ወደ ቁጥር ሶስት አካባቢ እንደምታነቡ ቀን አዘንኩ ቀን አለቀስ ነበር ይላል ና አይተው የመጡ እነሱ ምንም ሳይሰማቸው እያወሩት የሰማሱ ግን ያለቅሳል ዛሬ ለምድሬ ቤተክርስቲያን ለምድሬ ለራሷ እንደው እንዲህ አይነት ጸሎት አለኝ ወዳጆች እንዲህ አይነት ጸሎት እንድንጋራ ፈልጋሉ ችግር የማይለምድ ትውልድ እንዲነሳላት ችግር የማይለምዱ ሰዎች በማካከሏ እንዲነሱ የበዛ ሞት የበዛ ችግር የበዛ መናቆር የበዛ ነገሮች መከናወን ሁሉ እያየን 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 እንዳንለምደው ወዳጆች ወይ ቁጭ እንዳንነ አይተው የመጡ እነሱ በጣም ቀለል አድርገው ነው አሁንም በነቀፌታ ነው ያሉት አሁንም የተለወጠ ነገር የለም ያሉት አይተው የመጡ እነሱ ናቸው ሳሄድ ሳያይ አቧራዋን ሳያይ እዚህ ግን ተቀምጦ ይሄ ሰው እንደዚህ ይላል አያሌ ቀን አለቀስ አያሌ ቀን አዘን ዛሬ ለምትሰሙኝ ለእናንተ ሁሉ ጸሎቴም ልመና ይሄ ነው የእግዚአብሔር ልብ ወደዚህ ይመስለኛል። ሁላችን እንደዚህ እንድንሆን እንደዚህ አይነት ልብ እንዲኖረን ጠጋ ያለ ልብ ወደ እግዚአብሔር ሀሳብ ጠጋ ያለ ችግር የማይለምዱ ሀዘን የማይለምዱ ያልተገባን ነገር የማይለምዱ ሰዎች እንዲበዙላት ጸሎት እንድናደርግ ይመስለኛል እና አያሌ ቀን አለቀስኩ አዘንኩ ካለ በኋላ ሁለት ነገሮች ጨምሮ ይናገራል እንደገና ደግሞ አያሌ ቀን እጾምና እጸልይ ነበር አያሌ ቀን እቺ ነገር ተናግሬ ሰብሰባ አድርገን እንጨርስ አያሌ ቀን እጾምና እጸልይ ነበር ወዳጆች መፍትሄ ከሌላ ከየትም ሰፈር አይመጣም መፍትሄ ያለበት ዘንድ ነው የሰውየው ጥያቄውን ይወስዶ የሚያስቀምጠው መፍትሄ ከሚገኝበት ከእግዚአብሔር ዘንድ ወስዶ አያሌ ቀን እጾምና እጸልይ ነበር ይላል የመጨረሻ ጸሎቷን ብቻ እንንገራችሁ ወዳጆች ከዚህ በኋላ በቀሩት ስድስት ቁጥሮች ሰውየው የሚናገረው ጸሎቱን ነው እንዲህ ብዬ ጸለይኩ ከቁጥር አምስት ጀምሮ ጸሎቱን ላንብብላችሁ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምህረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮዎችህ ያድምጡ አይኖችህ ይከፈቱ በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ እኔና የአባቴ ቤት በድለናል ችግሩን ወስዶ የሆነ ቦታ አያስቀምጠውም የመጀመሪያው ነገር ይሄ ሁሉ የተፈጠረው ችግር የጋራ ጉዳያችን ነው ይላል እጅ ለመጠቆም ብዙ አይዳዳውም እነንትና የፈጠሩት ነው እንደዚህ ያደርጉት ነው አይለም እኔና የአባቴ ቤት በድለናል አሁን ከብዙ ሰዎች ጋር ሆኜ አይደለም ለውጥን ፊትህ ምፈልገው ብቻይን ግን ሆኜ እምጮኸው ስለ ሙሉ እስራኤል ህዝብ ነውና ወዳጆች ማድረግ የምንችለውን ነው እየነገርኳችሁ ያለሁ ብቻችንን ሆነን ስለ ምድራችን መጮህ እንችላለን ለውጥ ከሰማይ ነው የምንጠብቀው ለውጥ ማምጣት የሚችል ለምድራችን ቤተ ክርስቲያን ብትሉ ለሁሉ ነገር ለውጥ ለሚያስፈልገው ለማይለመድ ችግር ለውጥ ካስፈለገ ምንንበረከክበት አንድ ቦታ እንዳለ ልነግራችሁ ፈልጋሉ በመጨረሻ ወረድ ብላችሁ ስታነቡ እንደዚህ ይላል ሰውየው በአጭሩ ለሙሴ በሰጠው ትእዛዝ እሱን አልጠበቅንም ለሙሴ የሰጠው ትእዛዝ እስከ ምድር ስትበድዱ እስከ ምድር ዳርቻ በትናችኋለሁ እንደገና ብትመለሱ ግን ሰበስባችኋለሁ ብለህ ነበር ይኸውን ያለው ይኸውን እየጮኩ ነው እኔ እየጸለይኩ ነው እኔ እየተመለስኩ ነው እኔ እየተናዘዝኩልህ ነው ታዲያ የገባኸውን ቃል ኪዳን አስባ ይላል ወዳጆቼ ወይ ሁላችን ለምድራችን ለውጥ ምክንያት መሆን እንችላለን ለቤተ ክርስቲያን ለውጥ ምክንያት መሆን እንችላለን ለትውልዳችን ለውጥ ምክንያት መሆን እንችላለን እንዴት ካላችሁ ብቻችንን እየጸለይን ብቻችንን እየጮሁን ብቻችንን እየጾመን ከእግዚአብሔር ጋር የለውጥ ምክንያት መሆን እንችላለን ጌታ ኢየሱስ ይባርካችሁ